ਡਰਾ እንዳትልቁት ያንተ ራራ ጨለማውን እንዳንፈራ አላሳቸው ደላቸውና እኔ ግን በሃያ ያለው እስልምና ጉዱ ላይ ደርስበትም አሁን በቀር ስብ ይቀርብ ነው ዛሬ ሁሉ ቁጣ ያለው ሙስሊም እስልምና ሲደፈር ፈታይ ኢየሱስ ሰራ ብዙ እንግት የሚያፈራ በእኛ ዘመን በእኛ ተራ ይታየኛል ያተራራ ምንድን ነው መልሳችን አማም አላህ ምንድን ነው የምንመልሰው ምን ፈርተን ምን ፈርተን ምን ፈርተን እተና ሰላም አለይኩም ወራህመቱላህ እንዲና ሰላም አለይኩም ወራህመቱላህ ወበረካቱ እንዲና ተከበራችሁ የፊዳክ ቲዩብ ተከታታዮች ባላፍ ቀደ በሶብርና በትግስ ተጠብቁን በተቻለ መጠን አሁን በስልክ ደውለን ያለውን ጉዳይ ለመጠየቅ ዝግጅት በማድረግ ላይ እንገኛለን ሶብር እንዲኖራችሁ እንጠይቃለን እስከዛው ስከዛው አንዳንድ ነገሮችን ያን መቆየት እንችላለን ትናንት እንደ ተከታተላችሁት ከወንድም ሙሃጅሩ ጋር በሰፊው ቆይታ አድርገናል በጉዳዩ ላይ ህዝበ ሙስሊሙ ማድረግ አለበት ምንስ መደረግ አለበት የሚለውን ነገር በሰፊው የመወያየት ባል መምጣት አለበት ሚዲያዎች ግን እንደ ሚዲያ ግዴታቸውን መወጣት አለብን ሁሉም ድርሻውን ከተወጣ በአላህ ፍቃድ ችግሮችን በጋራ መከላከል እንችላለን ሁለተኛ ሼር በማድረግ አሁንም ሁሉንም ኢንቫይት በማድረግ ለሁሉም እንድታደርሱልን በአላህ ፍቃድ ሌሎችንም ሐሳቦች እያነሳን ውይይትን ቀጥላለን በዚህ ላይ እስከመቼ ተቀባዮች ብቻ አጀንዳ ራሳችን ቀርጸን በህብረት ማውራት ካለመርነ ሁሉም ነገር በእኛ ላይ ፊትና ነው ከተኛን ምን ጊዜም ከመበላት አንድንም ካልተንቀሳቀስን አላህ ያግዘን ነው ሁሉ ጊዜ ስበብ ስታደርስ ነው አላህ የተሻለ ነገር ሊሰጥህ የሚችለው ግን እኛ ብዙ ጊዜ ሰዎች
ስራ እንዲሰሩልን ነው የምንጠብቀው። ኡስታዞች እንዲያደርጋሉ ከሌ እንዲያደርጋል የሚባል ነገር አለ። ኡስታዞች የኡስታዝነቱን ነው እኛስ ጀነት አንፈልግም ወይ? እኛስ ምን ማድረግ አለብን? እኛስ ለምን ለዲናችን አንታገልም? ሁሌም ከድል በኋላ መዘናጋት፣ ከድል በኋላ መተኛት። ችግሮች ይመጣሉ፣ ዛሬም ነገም ወደፊትም ይመጣሉ። ግን እኛ ያን ነገር በደንብ መታገል መልመድ አለብን። ሁሌም ከድምጻችን ይስማ ትግል በፊት ኢትዮጵያ ሙስሊሞች አንድ አደረጃጀት አልነበርንም፣ አንንቀሳቀስም። ግን ያለውን ነገር እንደምንም ብለን ሁሌም ዲናችንን ከሀገራችን ሳንለጥል ምንጊዜም መታገል አለብን። ሁልጊዜም ሰዎችም ከማየት ከሰዎችም እንቅስቃሴ ጋር በማድረግ በደንብ ሁሉንም ነገር ለመተግበር እንጣር። በአላህ ፍቃድ ስልክ መስመር እንደገቡልን በትግስት ጠብቁን፣ እንዳስገባቸዋለን። የተለያዩ ጥያቄዎች እንዲጠየቁ የምትፈልጉ ካለ ኮሜንት ላይ አስቀምጡልን። ኮሜንት ላይ ተራራው ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ሀላፊነት ያጫቸው ትልቅ ባሮች ብቻ ናቸው። ፈተና እንዳዘለ
አይደለም ምርኮ ምርኮ የሸይጣን ሲራ ተንኮል ነው እኮ ምንም ፈርተን ሞት ምንም ፈርተን እስር ሰው ዋሽቶ ይታሰራል ሰው በማት ይታሰራል ሰው ሰርቆ ይታሰራል በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው ይሆን ሞቱን ካገኘው ኢዝ ነው ክብር ኢዝ ነው ክብር ያነሳት ሳበጃጁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የፊዳክቲቭ ተከታታዮች ቃል በገባን መሰረት እስኪ ወንድማችን ጋር ቆይታ እናደርጋለን ያለውን ነገር እስኪ ከመጀመሪያው ጀምሮ ወሎ መጅሊስ ክሬት ማድረግ ለምን አስፈለገ የተመረጠበት አካሄድስ እንዴት ነው የሚለውን ነገር እስኪ ካለው ሁኔታ ጋር እስኪ ያለውን ነገር ግለጽልን ወንድም ኡስማን እና ድርሻህንም በዛው አብረን ወንድም ኡስማን ባለው ነገር ላይ አሁን የክልሉ መንግስት ቅሬታ ያቀረበ ነው የሚገኘው
የፌዴራል መጅሊስም በተመሳሳይ መልኩ ደብዳቤ እንደላከ አይተናል። ከክልሉ መጅሊስም ደብዳቤ ተልኳል። በዚህ ጉዳይ ላይ የእናንተ ሁኔታ ያለው ነገር ደብዳቤው በእናንተ እርምጃ እንዲወሰድ አይነት ነው እየተላከ ያለው። ያ እንዴት ታዩታላችሁ? እስኪ ያለውን ነገር ከክልል መጅሊስ የሚጻፈው ደብዳቤ ምንም ከዚህ በፊት ጽፎት የነበሩ አይነት ደብዳቤ ስለሆነ አይገርምንም። ምክንያቱም የተለመደ ነው። ያው እነሱ አቅሙ ስላላቸው እንጂ እንደ ትራምፕ ነው እንደሆዋል። ሰው ቢያስገድሉም ደስተኛ ናቸው፣ ሰው ቢያስገርቡም ደስተኛ ናቸው። ስለዚህ ዛሬ ብቻ ነው የሚጽፉት። በደሴ ከተማ ጊዜያዊ መጅሊስ ተብሎ ከተቋቋመ አመት አልፎታል። ዒድና አረፋን የፍርቃ ፕሮግራም ነው። አዲሱ መጅሊስ ነው በደሴ ውስጥ ያሉ መስጊድ ያስተዳድረው የደሴ አሁን ጊዜያዊ መጅሊስ ነው። ነባሩ ያ ወይም በረከት ያስቀመጡት መጅሊስ ምንም የሚሰራው ተግባር የለው። ቢሮ ይዞ ከመቀመጥና ማዕተብ ይዞ ከመቀመጥ ወር ጊዜ ፕሮግራም በኖረ ቁጥር ደብዳቤ ይጽፋል። እርምጃ ውሰዱ፣ ሰሩ፣ ግደሉ እያለ ከመጻፍ ወደ ኋላ ብሎ አያውቅም። ስለዚህ የክልሉ መጅሊስኛ ጻፈ አጻፈ ምንም ቦታ የለን። ምክንያቱም የለማ የፈረሰ ነው። ከላይ ፌዴራሉ ፈርሷል። ፌዴራሉ ፈርሶ የተቀመጠው እኮ በግዴታና አንዳንድ ፖለቲከኞች አስቀምጠውት እንጂ የክልሉ መጅሊስ የፈረሰ መጅሊስ ነው። የፈረሰ መጅሊስ ጻፈ አጻፈ የሁሉ ሙስሊም ማህበረሰብ ለሱ ምንም ቦታ የለውም። የፌዴራል መጅሊስ በጣም በሚያሳዝን ሁኔታ እንደዛ ደብዳቤ ጽፈዋል። እንግዲህ በጋራ ተሰብስበን የምንሰጠው መግለጫ ይሆናል። ነገር ግን የፌዴራል መጅሊስም በአሁኑ ሰዓት እንደኛ አመለካከት ጊዜው ጨርሷል። 6 ወሩ ካለፈ 15 ሆኖታል። እሱ ራሱ ህገወጥሮ ህጋ የሆነን አካል ህገወጥ ማለት አይችልም። አሁን ህጋዊ ማን ነው ብለን ብንል ፌዴራል መጅሊስ ነው ወይስ የወሎ መጅሊስ ነው ብንል በህዝብ የተመረጠው የወሎ መጅሊስ ነው። በህዝብ የተመረጠው አወቃቀርን ይዞ መጥቶ የተመረጠው የወሎ መጅሊስ እንጂ የፌዴራል መጅሊስ አይደለም። የፌዴራል መጅሊስ እኮ ሲመረጡ እኮ ራሱ ከየቦታ 2 ሰው የተሰብሰቡ 200 ባልሞሉ ሰዎች ነው። ያንንም አሜን ብለን ተቀብለናል። ምክንያቱም ተደክመን ያመጣ ነው ተቋም ስለሆነ ይሰራሉ ብለን ጠብቀናል። አልሰሩም። ጊዜያቸውን ጨረሱ። ጊዜያቸውን ስለጨረሱ አሁን በዚህ ሰዓት የፌዴራል መጅሊስ እንደኛ አመለካከት ህገወጥ ነው። የእኛ እንደውም ከእነሱ በተሻለ መልኩ ይህን ያክል ህዝብ ያለው እንግዲህ ደቡብ ወሎ ላይ 4 ዞኖች 43 ወረዳዎች ተሰብስበው የመረጡት አካል እስከሆነ ድረስ እኛ ህጋዊ ነን። እነሱ ግን እንደውም ህገወጥ ነው፣ ህገወጥ ናቸው ብሎ ደብዳቤ መጻፋቸው በጣም ያሳፍራል። ሁለተኛ የተጻፈው ደብዳቤ እውነት የሁሉም አመራር አመለካከት ነው ወይ? ምክንያቱም ፌዴራል ላይ ያለው ችግር በፕሬዚዳንቱ እና በጸሐፊ መካከል ብዙ ደብዳቤዎች እየወጡ እንደሆነ እያየን ነው። ስለዚህ እውነት ተመካክረውበት አምኖበት ነው ወይ ዑለማዎች የጻፉት የሚለው ነገር ራሱ በጣም አሳሳቢ ነው። ሌላው ደብዳቤው አጻጻፍ ራሱ ስህተት ያለበት ደብዳቤ አጻጻፍ ነው። ፌዴራል መጅሊስ መጻፍ ያለበት ለክልል ነው፣ ክልል ነው ለይዞ መጻፍ ያለበት። ተዋረዱ ያልጠበቀ ቀጥታ ታች ለመስጊድ ደረጃ ሙፍቲ ለመስጊድ ድረስ የሚጽፉበት የደብዳቤ አይነት አጻጻፍ፣ እንደዚህ አይነት መዋቅር የለም። ለወረዳ ለታች ወረዳ ይጽፋሉ፣ ያ አይደለም መዋቅሩ። ስለዚህ ይህ የሚያሳየው በድብቅ የሚወጣ አይነት የደብዳቤ አይነት ነው የሚመስለው። እንግዲህ በቀጣይ በጋራ ተሰብስበን የምንሰጥበት መልስ ይኖራል ብለን እንገምታለን። ወንድም ኡስማን፣ ከዚህ በፊት በተወካዮች በኩል ወደ ፌዴራል መጅሊስ ሀሳብ ይዛችሁ መታችሁ ነበር፣ ካስታወስክ ቀነ ቀጠሮ ተሰጥቷችሁ ነበር። በዚህ ጊዜ እንመልስላችኋለን ጥያቄውን፣ ፌዴራል መጅሊስ መልስ እንደሚሰጥ ተናግሮ ነበር። ያን ነገር እስከምን አደረሰው? ኖርማሊ የአማራ ክልል የጸጥታ ችግር እንዳለና እዛ ሄደው ምርጫ እንደማካሄዱ ነገር መረጃ የተሰጠው ባለው ነገር ያ ነገር እውነት ላለማድረግ ምክንያት ይሆናል ወይ? አሁን እስከ 1 ወር በኋላ መልስ እንሰጣችኋለን ካሉ በኋላ መልሱ ለምን አልተሰጠም ብላችሁ አልጠየቃችሁም ወይ? አዎ፣ እኛ ጥያቄ ይዘን መጥተናል። ጥያቄ ይዘን መጥተን ስንጠይቃቸው መቼ ትመጣላችሁ፣ ቀን በዚህ ቀበሉ ብለናል። በአጭር ጊዜ ውስጥ እንመጣለን የሚል ነገር ላስቀመጡት እኛም በጽሁፉም በደብዳቤ አስቀምጠናል። እስከ መስከረም 30 ድረስ የምትመጡ ከሆነ እንጠብቃቸዋለን። እስከ መስከረም 30 የማትመጡ ከሆነ ግን የራሳችንን ተቋም ለመመስረት ራሳችንን ዝግጁ እናዘጋጃለን ብለን በግልጽ አማርኛ የነገርናቸው። ያ ማለት እንግዲህ ቢያንስ ወደ 20 ቀን ጊዜ ሰጠናቸዋለን። ያም ሆኖ እንደምንሰማው ከሆነ ከተለያዩ አካላቶች ጋር ተዋይተው መውረድ እንዳለባቸው እየተነገረ ነው። በክልሉ ላይ በጸጥታ ስበብ የሚሸፍኑ ነገር አለ። ክልሉ ጸጥታ የለም፣ የክልሉ ጸጥታ ያስቸግረናል የሚሉት እኛ ደግሞ እየሰማን ያለ ነው። መንግስት በሃይማኖት ጣልቃ አይገባም ነው እየተባለ ያለው። መንግስት በሃይማኖት ጣልቃ ካልገባ ወርደው
እውነት የጸጥታ ችግር አጋጥሟቸው መመለስ አለባቸው እንጂ እንደውም እኛ የጸጥታ ችግር አለባቸው ከፈራችሁ እናንተ በምታዋቁር በታወቃቀር ፍጡርና አዋቅረን እኛ እንላክላችሁ እናንተ ሞረ ከፈራችሁ ብለን እዚህ ደረጃ ድረስ ነው የነገርናቸው። ምክንያቱም እኛ ክልላችን እናውቀዋለን፣ በሃይማኖት ታልቃ እንደማይገቡ በውጡ ግንዛቤው ነበረ። ስለዚህ የእነሱ መውረድ አለመፈለግ እንጂ የክልሉ ጸጥታ ችግር አለ እንዲህ አለ እየተባለ አለ። ክልል ላይ የጸጥታ ችግር የሚለው ማኔጅ እያደረጉት ነው። የክልል አመራሮች አሉ፣ የመንግስት አመራር አለ፣ የራሱ መዋቅር አለው። ስለዚህ የእነሱ መውረድ አለመፈለግ ነው። ምክንያቱም አማራ ክልል ያለውን የዚህ የአህባሽ አራማጅ የነበረው ትናንትና ሲያስገድሉ ሲያሳስሩ የነበሩ አካሎችን ማንሳት አይፈልጉም። እንዳሉ እንዲቀጥሉ ፍላጎት እንዳላቸው ነው ከፕሬዚዳንቱና ከጸሐፊው የዛን ጊዜ የሚተረዳ ነው። መውረድ እንደማይፈልጉ በግልጽ ነገር የሚያሳዩቸው ተግባሮች ነበሩ። እና ይሄ ነው እንግዲህ ከፌዴራል መንግስት ያለው። ስለዚህ እኛ ጨረስን ያን ጊዜ የጠበቅን፣ ከዛም አልፈን እስቲ ስድስት ወራቸው እስከሚያልቅ ድረስ አሁንም ሊወርዱ ይችላሉ ብለን ጠብቀናል። ነገር ግን መውረድ አልቻሉም። አሁን ስድስት ወራቸው ሲያልቅ የወሎ ሙስሊም ዕጣ ፈንታ አይደለም ወሎ፣ ጎንደርም ጎጃምም በቀጣይ የራሱን አቋቁሞ እስከ ክልል ማቋቋም ደረጃ ድረስ እንደርሳለን ብለን ይገምታለን እንሻአላህ። አሁንም ስማን፣ አሁን ከሱ ጋር ተያይዘው የክልሉ መንግስት በዚህ ጉዳይ ላይ በምክር ቤት ስብሰባ ላይ መግለጫ ሰጥቷል። ማለት ንግግር አድርጓል። የጸጥታ ዘርፍ ኃላፊው አስፈላጊውን እርምጃ እንደሚወስዱ፣ ከድርጊት ካልተቆጠበ እርምጃ እንደሚወስድ አሳውቋል። በዚህ ጉዳይ ላይ ከመንግስት ጋር በምን መልኩ እየተሰራ ነው? ያ ነገር ከኡስታዞች ደህንነት ጋር ከመሻይኮች ደህንነት ጋር ባለው ነገር እንዴት እየሰራችሁበት ነው? በትግል ላይ ደግሞ ብዙ ነገሮች ሊገዳቀጡ ይችላሉ። የኢትዮጵያ ሙስሊም ትናንትና ተፈትኗል፣ ዛሬም ሌላ ፈተና ከመጣ ፈተናውን ለመቀበል ሁሉም ሙስሊም ማህበረሰብ እንደ ወሎ ሙስሊም ማህበረሰብ ዝግጁ ነው። ምክንያቱም ፈተና ለወሎ ሙስሊም ማህበረሰብ አዲሱ አይደለምና፣ ለወሎቻችንም አዲስ አይደለም፣ ለወጣቱም አዲስ አይደለም። ነገር ግን የክልሉ ጸጥታ ዘርፍ ተናገረ የሚል ነገር እያየን ነው ያለ ነው። በዚህ ጉዳይ ላይ እኛ ቁጭ ብለን አልተነጋገርንም። ነገር ግን ተነጋግረን ማድረግ ያለብን ነገር እናደርጋለን። አንድ ግን የተለመደ ነገር አለ። ክልል ላይ የተቀመጡት አሁንም እነዚህ አባሽ መጅሊሶች የሚነግሯቸውን በመያዝ እና ያልሆነ ነገር በመሳል የሚያቀርቡላቸውን ይዘው ሊሆን ይችላሉ ብለን እንገምታለን። ምክንያቱም እኛ ገና ክልል ላይ ያሉት ባለስልጣኖች አላገኘናቸውም። ለምንድን ነው ያቋቋም ነው? ለምንድን ነው ወደዚህ ደረጃ ልንደርስ ይቻል ነው? እኛ አሁንም ፍላጎታችን የአማራ ክልል ስምና ቦታ ይውረድ እና ይቀየር ነው። ዛሬም ነገም ከመጡ ዛሬ የተቋቋመው እስከ ማፍረስ ደረጃ ድረስ እንደታለ ምን ከላይ መጥቶ እስካልተው እስከሚዋቀር እስካልተዋቀረ ድረስ ግን ይቀጥላል። ምናልባት እንደ ትናንትና ብሷቸው አንዳንድ አመራሮች ትናንትና ያደርጉት የነበረውን ነገር ጣልቃ ገብነት አድርገው በሙስሊሙ ላይ እንወስዳለን የሚሉትን ነገር መውሰድ ከቻሉ ወላሂ ሙስሊሙ ለዚህ ዝግጁ ነው። እንደ ትናንትናውም አይደለም፣ ከዛም በላይ ሙስሊም ማህበረሰብ ለውጥ ያመጣበትን ደሙን ገብሮ ህይወቱን አሳልፎ ገንዘቡን አፍስሶ እንደዚሁም ደግሞ ከሀገር ተሰዶ ተባሮ ያመጣውን ለውጥ ዛሬም እንቀለብሳለን ካሉ ትናንትና የደረሰባቸውን አመራሮች ማስታወስ ይገባቸዋል ብለን እንገምታለን። ከዛ ይልቅ ንግስ በመወያየት በመነጋገር ቁጭ ብሎ ስለ ሀገር በማሰብ ለውጥ ማምጣት ይቻላል ብለን እንገምታለን። አሁንም ግን መፍረድ የማንችለው በክልል አመራሮች ላይ ከኛ የተረዱትና የእኛን ሀሳብ የተነጋገሩት ነገር ስለሌለ እንዲህ ብለን ለመፍረድ ሊከብደን ይችላል ብለን እንገምታለን። ምክንያቱም ህገ ወጦችን እርምጃ እንወስዳለን ያሉ ህገ ወጡ ደግሞ እነ በረከት ያመጡት እንጂ ወይም ካድሬ የመረጠው እንጂ ህገ ወጥ ህዝብ የመረጠው ህገ ወጥ አይደለም ብለን እናምናለን እኛ። ስለዚህ የወሎ ዑለማ ምክር ቤት ህዝብ ነው ያመጣው። እነዚህኛዎች ደግሞ የክልል መጅሊስ ተብሎ የተቀመጡ ደግሞ እነ በረከት ናቸው የሸሟቸው፣ እነ በረከት ናቸው አምስት ያስቀመጧቸው። ስለዚህ ህገ ወጡ ማን ነው? ያልተመረጠው አካል ነው፣ ከላይ የፈረሰው አካል ነው ህገ ወጥ ብለን እኛ ምናምነው። ስለዚህ ማንን ነው ህገ ወጥ ሊሉ የፈለጉት? ቁጭ ብለን እነሱ ጋር ማውራት የሚያስፈልግ ይመስለኛል። በቅርቡ ልንነጋገር እንችላለን። በቅርብ ያሉ አመራሮች ደሴ ከተማ እንደ ደቡብ ወሎ ዞን ያሉ አመራሮች ጋር ግን ያለውን ነገር ሂደን ለማስረዳት ሞክረናል። በብዙ ነገሮች ተግባብተናል። ቀጣይ ደግሞ ሙስሊም ማህበረሰብ የሚፈልጋቸው ነገሮች አሉ። ቢሮ መረከብ ይፈልጋል። ይህን የማያደርጉ ደግሞ ከሆነ ድፍን ወሎ ሙስሊም ማህበረሰብ እስከ ሰልፍ ድረስ ወጥቶ ጥያቄውን የሚያቀርቡበትን ነገር ይቀጥላል። ትግሉ ይጀምራል ብለን እንገምታለን። ወንድም ኡስማን እስኪ በዚህ ላይ አሁን በተለይ ሙስሊሙ ማህበረሰብ ወጣቱ በዚህ ጉዳይ ላይ ተኝቶ ነው ያለው። ምናልባት የተደራጀ ጥቂት አካል ሊንቀሳቀስ ይችላል። አሁን አማራ ክልል ያለው መሰረታዊ ችግር ወጣቱ ሌላ ተዘናግቷል በዲኑ ጉዳይ። እስኪ ወጣቱ ላይ የምታስተላልፈው መልእክት ለመሻይኮች፣ ለኡስታዞች ካለ አጠቃላይ ለሙስሊሙ ማህበረሰብ መልእክት አስተላልፍና እናጠቃለሁ። እንደኛ መቼም
በእኛ አካባቢ የወሎ ሙስሊሞች ላይ ያለውን በየወረዳውም እያየነው ነገር ወጣቱ በጣም ከልክ በላይ ነው። በጣም የተነሳበት ለዚህ በጣም እየተቆረቆረ ያለበትን ሂደት ነው እየተመለከተ ያለ ነው። የኢትዮጵያ ሙስሊም ትናንትና ያየነው ነገር የሆነ ነገር ሲመጣበት የበለጠ የመነሳት አቅሙ አለው። ነገር ግን ከዛም አልፎ በአሁኑ ሰዓት ያለው ግን የወጣቱ ደረጀ ከተማ ብናይ፣ ደውልያ ብንመለከት፣ ነከሚሴ ብናይ፣ በሙሉ ደወሎ ወረዳዎቹ አብዛኛው ወጣቱ ወደ መስጊድ የመጣበት ትናንትና 7 ዓመት ያለፈውን ትምህርት ከእንደገና አሁን ለማግኘት እየሮጠ ያለበት ነው። ለሀገር ሰላም እየሮጠ ያለበት ነው። ለልማት እየሮጠ ያለበት ነው። ነገር ግን ከዲኑ ይበልጥበት የለምና ለዲኑ በተነሳበት ነገር ግን ወደኋላ የሚልበት ነገር አይደለም። ያለው እንግዲህ እንቅስቃሴ ይህን ነው ይመስለው። ምናልባት አሁንም ይህን መልእክት የሚያዳምጡ ቤት ቦታ ያለ ሰው ቢሆን ከዚህ በኋላ ለእምነታችን ልንደራደር ምንም አይገባንም። እንደ ትናንትናው ተሰደን ሀገር ለቀን አልወጣም። እንደ ትናንትናው እንዲደርስብን አንፈልግም። ይሄ ለውጥ እንዲመጣ ይህ ሙስሊም ማህበረሰብ ብዙ ነገር ከብሏል፣ ብዙ ነገር አድርጓል። ለውጡ ግን መጣ፣ ሙስሊሙ ግን አልተለወጠም። ሙስሊሙ ላይ ግን ለውጥ አላየንም። እስካላየን ድረስ ይሄ ለውጥ አሁንም ጥያቄያችን ምርጫ እንዲወርድ ነው። ወደ ምርጫ መጥቶ ትክክለኛ ምርጫ ተካሂዶ ፍትሐዊ ሆኑ ለኡማው የሚያስቡ ለሀገር የሚያስቡ በቋንቋ በዘር የማያዝኑ በፖለቲካ ውስጥ ገብተው ሌላ ጉዳይ የማይሰሩ የዲን ብቻ ስራ መስራት የሚችል ወለሞቻችን በየትኛውም ቦታ እንዲቀመጡ እንፈልጋለን። በተለይ እንደ አማራ ክልል አንጻራዊ ሰላም እንደ ሌሎች ቦታ ላይ እንዳገኙት ሁሉ የአማራ ክልል ሙስሊሞችም ማገኘት አለባቸው። ጎንደር ላይ፣ ጎጃም ላይ፣ ደብረ ብርሃን ላይ እየተገላታ እየተሰቃያለሁ፣ ወሎ ላይ አቅም ስላለው ጠንክሮ ወጥቶ መብቱን ለማስከበር እየታገለ ያለው ነገር ግን በእነዚህኛዎቹ ቦታ ላይ አናሳ ቁጥር በመሆናቸው እየተረገጡ ወንድሞች አሁን በፍርድ 24 ዓመት 22 ዓመት ቻግኔ ላይ እየተፈረደባቸው ነው የሚገኘው። ስለዚህ የአማራ ክልል ሙስሊሞች አሁንም ጥያቄያችን ስለነሳለን እንቀጥላለን። ማህበረሰባችንም ኢንሻአላህ ከጎናችን ነው። መሪ ያጣው እንጂ ህዝቡ መመራት የሚችል ብዙ ማህበረሰብ አለ። ቆራጥ የሆነ መሪ ነው ያጣው። ሁሉ ሌላውን ቆራጥ የሆኑ መሪዎችን አግኝተዋል። ኢንሻአላህ በቅርብ ቀን የአማራ ክልል ስምና ጉዳይ ነው። መጥተው የማያዋቅሩት ከሆነ አዋቅሮ አሁንም ለህዝብ ያሳውቃል ብለን እንገምታለን። ወንድም ኡስማን ስለሰጠህን አስተያየት ትብብር በአላህ ስም እናመሰግናለን። በአላህ ፍቃድ እስኪ ለቀጣይ ትብብራችሁ እንዳይለየን ህዝበ ሙስሊሙ በተለያየ ቦታ ያለው ሙስሊም ወጣት ጥያቄ እያቀረበ ይገኛል። እስኪ ያለውን መረጃ እንድትተባበሩን በአላህ ስም እየጠየቅን ለአሁኑ ጀዛከላህ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፊዳክ ቲዩብ ተከታታዮች እንግዲህ እንደሰማችሁት ነው ያለው ኬዝ። በመንግስት ደረጃም ያለው ነገር ትንሽ አሳሳቢም ነው። በአሁኑ ሰዓት ሪስክም ሊኖር ይችላል። ሙስሊሙ በህብረት ቁሞ መታገልና በህብረት መቆም ያለብን ሰዓት ነው። እንደምትመለከቱት ችግሮች ውስብስብ ይሆናሉ። አንዳንዴ እንደጠበቅነውም ላይሆን ይችላል። ቶሎ መፍትሄ ይመጣል ብለን መጠበቃችን፣ መዘናጋታችን ነው ይህን ችግር ያመጣው። በአላህ ፍቃድ እኛም እንደምንም ብለን ከምንም ከእምነትና ከሀገር የሚበልጥ የለም። ቅድሚያ መስጠት ያለብን ግን ለእምነታችን ነው። እምነታችን ነጃ ሲወጣ ብቻ ነው ነገሮች ተስተካክለው እንደሚፈለጉት ሊሄዱ የሚችሉት። በአላህ ኢባዳ ማድረግ ካልቻል፣ አምልኳችንን በስርዓት ማካሄድ ካልቻል ሀገርን ማስታወስም ይከብዳል። በእምነት ተጨቁነን ኢትዮጵያ ብለን ለመጥራት ይከብዳል። የኢትዮጵያን ነገር እንዳለ ሆኖ ሀገራችንም እምነታችንም ለእኛ አንድ ናቸው። ሁለቱንም አስጠብቀን መቀጠል አለብን። ከመዘናጋት መውጣት አለበት ሙስሊሙ ማህበረሰብ። በአላህ ፍቃድ የተለያዩ መረጃዎችን እየተከታተልን የምናቀርብ ይሆናል። አስተያየታችሁም አይለን። እኛ በተቻለ መጠን አቅማችን እንሞክራለን። ኢትዮጵያ ውስጥ እንደመሆኑ መጠን የኔትወርክ ጥራት ችግር ሊኖር ይችላል። ላይቭም ለማድረግ የሞከርነው በአካል በስብሰባ ምክንያት ልናገኛቸው አልቻልንም። በስልክ ደውለን ላይቭ ለማስገባት ሞክረናል። በአላህ ፍቃድ የተሻሉ ስራዎችን ይዘን ለመቅረብ ጥረት እናደርጋለን። አላህ ይጨመርበት። በሌላ ፕሮግራም እስክንገናኝ አሰላሙ አለይኩም ወረህመቱላህ ወበረካቱ። ቢላሂ ተውፊቅ ወሰላም። እኔ ግን በሀያ ያለው እስልምና
ሰውና ጉዱ ላይ ደርሰበት ማማው በከርሰ ይቀርብ ያለው ዛሬ ሁሉ ቁጥር ያለው ሙስሊም ስንና ሲፈጠር ዝም ብሎ የሚተኛው ማለት ፈታይ ኢየሱስ ሲራ ብዙ እንግት የሚያፈራ Yeah.